ሰላም ያሽታ ጤና ተከታታዮች እንዴት ናችሁ በዛሬው የጤና ፕሮግራማችን የጠቆረ ከንፈርን በቀላሉ በቤት ውስጥ መላ እንዴት ማቅላት እንደሚቻል እንነግሮታለን ተከታተሉን ለሴት ልጅ ውበት መጉላት የመጀመሪያውን ድርሻ የሚይዘው የከንፈር ውበት ነው ይህም ብዙ ጊዜ ይህንን ውበት ለመጠበቅ የተለያዩ የከንፈር ማስዋቢያ ምርቶችን ስንጠቀም ይስተዋላል ታዲያ እነኝን ምርቶች በተገቢው በተገቢውና በጥንቃቄ መጠቀም እንዳለ ሆኖ በቤት ውስጥ በቀላሉ በምናገኛቸው ነገሮች እንዴት ከንፈራችንን ውብና ለስላሳ ማድረግ እንደሚቻል እንነግሮታለን በመጀመሪያ ከንፈራችንን ሊያጠቅሩ የሚችሉ ነገሮችን እንንገሩ ይህም ጊዜ ያለፈባቸው ምርቶችን መጠቀም ማለትም እንደ ሊፕስቲክና ቻፕስቲክ ያሉ ምርቶች እንዲሁም በህመምና በተለያዩ ምክንያቶች በብዛት ትኩሳት የሚኖርብን ከሆነ ሲጋራና ሽሻ ማጨስ በተደጋጋሚ ከንፈራችንን የምንመጥና የምንነክስ ከሆነ እንዲሁም በእርግዝና ጊዜ የሚፈጠር የሆርሞን መቀየር በሰውነታችን ውስጥ በቂ የሆነ የውሃ መጠን ከሌለና ለህመም ማስታገሻነት የሚወሰዱ መድኃኒቶችን በብዛት የምንወስድ ከሆነ ከንፈራችን ሊጠቁር ይችላል ወደ መፍትው ስንሄድ ደግሞ የመጀመሪያው ስኳርና ማር ነው ማር በውስጡ በያዘው አንቲኦክሲዳንት የከንፈር መድረቅና መጥቆርን ለመከላከል ተመራጭ ነው ስኳር ደግሞ በከንፈር ቆዳ ላይ የሚገኙ የሞቱ ሴሎችን ለማስወገድ ይረዳል አጠቃቀሙ አንድ የሻይ ማንኪያ ስኳርን ከሁለት የሻይ ማንኪያ ማር ጋር በመቀላቀል በእጃችን ከንፈራችንን ቀብቶ በማሸት 15 ደቂቃ ካቆየ ነው በኋላ ለብ ባለ ውሃ መታጠብ ይህንንም በሳምንት ሶስት ጊዜ ቢጠቀሙት ፈጣን ለውጥ ያመጣሉታል ሁለተኛው የወይራ ዘይት እና ማር የወይራ ዘይት በቆዳ ላይ የሚገኙ ሴሎች እንዲነቃቁ ያደርጋል አጠቃቀሙ ሁለት ማንኪያ ማርና ሁለት ማንኪያ የወይራ ዘይትን በማዋሃድ ማታ ማታ ከመተኛት በፊት ቀብቶ ማሳደር ከዚያም ጠዋት ላይ መታጠብ ይህንንም በየቀኑ ለአንድ ሳምንት ያህል ቢያደርጉት ፈጣን የሆነ ለውጥን ያገኙበታል ሶስተኛ ኢንጆሪ እና ቫዝሊን ኢንጆሪ በውስጡ በያዘው ቫይታሚን ሲ አማካኝነት የጠቆረ ከንፈርን ለማቅላት ፍቱን መፍትሄ ነው ቫዝሊን ደግሞ ለቆዳ ልስላሴና ጥራት ተመራጭ በመሆኑ ለከንፈር መጥቆር አንዱ መላ ነው አጠቃቀሙም ሁለት ፍሬ ኢንጆሪን ፈጭቶ በኩል መጠን ከሆነ ቫዝሊን ጋር በመቀላቀል ማታ ማታ ከንፈራችንን ማሳጭ በማድረግ መቀባት ከዚያም ጣዋት ላይ መታጠብና ይህንንም ለአንድ ሳምንት ያህል በየቀኑ ማድረግ ውብና ለስላሳ ከንፈር እንዲኖረን ያስችላል አራተኛው የኮኮናት ዘይትና ሎሚ የኮኮናት ዘይትና ሎሚ የጠቆረ ቆዳን ለማጣት ተመራጭ ናቸው አጠቃቀሙ ስናይ ደግሞ የኮኮናት ዘይት እና ሎሚውን ጨምቆ በመቀላቀል ማታ ማታ ከንፈራችንን ቀብተን ጠዋት ላይ መታጠብ ከቤት ውስጥ የማንወጣ ከሆነ ደግሞ ቀን ላይም መቀባት እንችላለን ይህም ከንፈራችን እንዳይደርቅና እንዳይሰነጣጠቅ ያስችላል ለዚህም ውህዱን በየቀኑ በመቀባት ፈጣን ለውጥን ማምጣት ይቻላል አምስተኛው ቀይስር ነው ቀይስር በውስጡ ለቆዳ ጠቃሚ የሆነውን ቫይታሚን ሲ ዚንክና ኮፐርን የያዘ ነው ለዚህም ቀይ ስሩን ቆርጦ በመፍጨት ጭማቂውን ከቫዝሊን ጋር በመቀላቀል ማታ ማታ ከመተኛታችን በፊት በመቀባት ለ30 ደቂቃ አቆይተን ለብ ባለ ውሃ መታጠብ ይህንንም በቀን አንድ ጊዜ በማድረግ በአንድ ሳምንት ውስጥ ያማረና ውብ የሆነ ለስላሳ ከንፈር እንዲኖረን ያደርጋል ውድ ያሽታቅ ጤና ቤተሰቦች ስለተከታተላችሁን እያመሰገንን ላይክና ሰብስክራይብ በማድረግ ድጋፉን ያሳዩን ጤና ይስጥልን